ወይዬ አላገኘሁም እስካሁን። ይኸው እያየሁኝ ነው እታይ፣ አላገኘሁም እስካሁን የሚገዛ። ይኸው እያየሁ ነው፣ ግን ምንም በቃ እዚህ ግባ የሚባል ነገር እንትን አላለ። እስቲ ቆይ እደውልልሻለሁ መልሼ በእናትሽ። እንግዲህ ተመልካቾቻችን ዛሬ በስነውበት ፕሮግራም ምን አገኘው መሰላችሁ? ቀድም ሳወራ አይታችኋል ስልክ በጣም በቃ የሆነ ፕሮግራም ነበር። ልብስ አለ እኮ ቤት፣ ግን በጣም ቤቱ ተጣቧል። ማለት አንዳንዴ ገዝተን እናስቀምጣቸው ብዙ ልብሶች አሉ አይደል? ስለዚህ እነሱ አይሆኑንም፣ ወይ እንወልዳለን ወይ እንሰፋለን ወይ የሆነ ነገር ይሆናል። ስለዚህ በጣም ተጨንቄ ነበረ። እኔ ኪራይ የማውቀው የቬሎ እና የሚዜ ልብስ ብቻ ነበረ እና እንደንገት ስመጣ እንደዚህ አይነት ቆንጆ በጣም ስፓርክል የሆነ ልብስ አግኝቻለሁኝ። ስለዚህ ሌላም አንድ እስቲ ሞክርና ያማረብኝን እከራያለሁ ማለት ነው። በጣም አሪፍ ነው። ስለዚህ በጣም አሪፍ ነው። የኔንም ልብሶች የተቀመጡትን አምጥቼ እዚህ ማከራየት እችላለሁ ማለት ነው። ለማንኛውም ስነውበት ፕሮግራማችን ይቀጥላል። እንዴት ነው ግን እንዴት አድርገው ነው የሚያከራዩት የሚለውን ደግሞ በሰፊው እናወራለን ማለት ነው። የትም እንዳት ራኒ አባላለሁ። ሜካፕ አርቲስት ነኝ። የኮስሞቶሎጂ ባለሙያ ነኝ። የሰው ልብስ ወስደን እናከራይላቸዋለን። ከዛ ሀፋፍ እንከፋፈላለን። ስለዚህ ለነሱም ባሉበት ብር ይደርሳቸዋል፣ ለኛም እንደዛ። ያሰብኩበት ምክንያት የራሴ የሙሽራ ቀሚስ ነበረኝና ለብዙ አመታት ቁጭ አለ ቤት ውስጥ። ቦታም ይዞብኝ አክቹሊ ሁለት ሙሽራ ቀሚስ ነበር ራሴ ገዝቼው። ቦታም ያዘብኝ አልተጠቀምኩበት፣ ጀስት ተነስቼበት እና የሰርጉ ቀን ውዬበት ተቀመጠና ልሽጠው ላከራየው ግራ ገባኝ። በዛን ጊዜ ማለት በዛ መሰረት ነው ይሄ ሐሳብ የመጣው። ስንት ሰው እንደዚህ የተሰቃየ ነው ቤት ውስጥ አንድ ጊዜ ለብሶት ወይም ሁለቴ፣ በቃ ማክሲመም ሁለቴ፣ ግን በጣም ብዙ ብር አውጥተውበት ከዛ በኋላ ቁጭ ይላል። ቦታም ይዝባቸዋል። እኛ ሴቶች ደግሞ አንድ ልብስ አይበቃም። ኤቭሪ ታይም በየጊዜው አዲስ ኦኬዥን ሲኖር አዲስ ልብስ እንፈልጋለን። ስለዚህ ተገዝቶ ወይም ወፍረን ወይም ከውጭ ተልኮልን ወይም አንዴ ሁለቴ አቴንድ ማለት አንዴ ሁለቴ ለብሰ ነው። ከዛ በኋላ በቃ ሰው ስላየን አንለብሰውም። የኛ ሴቶች ባህሪ እንደዛ ስለሆነ ቁጭ ከሚል ቤታቸው ውስጥ አምጥቶ ቢጠቀሙ ይሻላቸዋል ብሎ ብዬ ነው ይህን ኮንሴፕት ያመጣሁት። አሁን መጀመሪያ ፎቶ ይልኩልናል፣ የልብሱን ፎቶ
አይነቱ ምንድነው ምናም ምንቀበለው ልብሶች የርጉዝ ልብስ መሆን ይችላል ለብራይደር ሻወር የሚያገለግል ወይም ፎቶ የተነሱበት ለርጉዝ ሆኖ which is አንድ ብቻ አገልግሏቸው በቃ ከዛ በኋላ ምንም ጥቅም የለውም የመልስ ልብስ የሀበሻ ልብሶች አንድ ቀን ይዋሉበት ልብስ ሊሆን ይችላል ኦኬዥን ልብሶች የቀለበት የሚዜ ልብሶች እንደዛ ይመሳሰሉ መጀመሪያ ላይ ፎቶን ይልኩልናል በዛም ላይ ላይክ አንድ አመት ያለፈው ልብስ መሆን አለበት ላይክ አሁን እንደምናየው ሶሻል ሚዲያ ስላለ ሰው አፕ ቱ ዴት ሆነ ላይክ አዲስ ነገር ያቀል አይፈልግም የአራት አመት ያለፈው ሶስት አመት ያለፈው ስለዚህ መጀመሪያ ላይ ሲከፈት ላይክ ንቀበል ነበር ሶስት አመትም አራት አመት የሰው ፍላጎት ግን እንጋንም ግድብ እንድሰጠው አርጎናል ላይክ አንድ አመት ያለፈው አንቀበልም ወደን ያን አመት ብቻ ያለፈው ልብስ ነው ንቀበል ያሳው አቀባበል ሐሪፍ ነው ደስ ሚል ሐሳብ ነው ይሉኛል በጣም እንዴት መጣለሽ ምናምን ብዙ ጊዜ የነሱ ጥያቄ ቢኖር እንዴት መጣለሽ ሐሳብ ምናምን ደስ ይላል ይሄንንም አስቤ ነበር ያሉኝ በጣም እየደወሉ ሚነግሩኝም ከውጭ አገር ሁላ ሰዎች አሉ ስለዚህ ላይክ ልብስ ብቻም ሳይሆን ጫማ ምናከራይ ላይክ ታኮ ጫማ ምናምን ታኮ ጫማ ምናከራይበት ምክንያት አንዴ ሱንም ታኮውን ጫማ ራሱ ስንታችን እርግጠኛ ነኝ ሴቶቹ ቢጠየቁ አንዴ ተለብሶ ከዛ በኋላ አርጋው አጥቅ ስለዚህ ያንገውን አይነት ጫማ ራሱ በደንብ አጭጭተን ምናምን እናከራየው ኢቭን ቦርሳ የኦኬዥን ቦርሳዎች አለ አይደለ አንዴ ተይዞ ከዛ በኋላ ማይደረቁ እነሱ ራሱ ያምጡና ከልብሱ ጋር እናከራየዋለን ማለት አንድ ሰው ልብስ ካላት እንዳልኩሽ መጀመሪያ ላይ ፎቶ ትልክልናለች ያንገው ፎቶ ከወደድ ነው ምናምን አምጪውንላታል አንድ አመት ያለፈው ሲሆን ማለት ነው ከዛ ተመጣጣለች ልብሱን አለ ኮንትራክት ምን ፈራረምበት ለከ ምን አይነት ልብስ እንደሰጣችን ሜቢ አንድ አንድ ሰው 3 4 ልብስ ያመጣ ይችላል አንድ አንድ ሰው ሻንጣ ሙሉ ልብስ ያመጣል ሰዎች አሉ ልብሱን ካመጣች በኋላ ወረቀቱን ስንፈራረም ማስያዣ ኦር ማያዣ የሚባለው ራሱ እሷ ናት የምታወጣው ላይክ ልብሷን ይገዛችሁ እሷ ስለምታቀው ያኛው ልብስ ሊቃጠል ወይም ቢጠፋ ወይም የሆነ ነገር ጉዳት ቢደርስበት የታያዘው ብር ለልጅቷ ይመለስላታል ለባለቤቷ ማለት ነው እና በተከራየ ቁጥር ደግሞ ግማሽ ግማሽ እንካፈላለን ሲታጠብም እንደዚያ ስለዚህ ልብሳቸውን አምጡት ካልናቸው በኋላ ከመጣ በኋላ አለ ኮንትራክት ወረቀት ይጻፋል ወረቀቱ ለሚጻፈው ማስያዣው ስንት ብር መሆኑን እና ልብሱ ቢጠፋ ይቀደድ ቢቃጠል ያኛው ማስያዣ ሰው ተከራየው ለባለቤቱ ነው ይደርሳው ስለዚህ ከባለቤቱ ጋር ተመካክረን ነው ይሄንን ሴት ልናደርግ ስለዚህ ተፈራርመን ልብሳቸውን አስቀምጠው ይጣሉ ኢትስ ግማሽ ግማሽ ሲታጠብም እንደዛው ሲከራየም ግማሽ ግማሽ ሃፋ አንዳንድ ሰው ቴክር አርጎ የሚመለስ ያለ አንዳንድ ሰው በጣም አቁሽሽ የሚመለስ አለ ኦፍ ኮርስ ካስተመሩ አይደለም አጥሞ ምናም ያስመጣው እንጋነን ተቀብለን አጥበን ለካስተመር ምናቀርበው ስለዚህ ብዙ ነገር አጋጥመኝ የለም ደስተኛ ናቸው ካስተመሩ ደስተኛ ነው እንደዚህ አይነትም አለ እንዴ ለከክራይ ልብስ ምናምን ይላል ላይክ ሲምፕል ልብሶችም ለከክራይ ያሉ ብሎ ከምትገዛ አይ ቲንክ እኔም በሷ ቦታ ብሆን ለአንድ ቀን ለብሰው ጫማ ወይም ልብስ ከራይ መርጣለሁ ግን ዋናው ንጽህናውን የጠበቀ ታጥቦ ሬዲ ሆነ ወጣቶችም ይመጣሉ ለፕሮም ለልደት ትልልቁም ሰዎች ይመጣሉ ለሰርግ እንዲሄዱበት የወንዶችም አስበን ነበረ ግን አይ ቲንክ አለ ብዙ ፕላስ የወንዶቹ ወንዶችን አምጡ ያልናቸው ልብሳቸው ሱፉ በጣም በጣም አሪፍ ነው ላይክ ጉቺ ቨርሳሽ ምናምን ናቸው ሱፎቹ ራሳቸው ግን እነዛን እናከራይ ብንል በጣም ኤክስፔንሲቭ ነው የሚሆኑት እና ማንም አይከራዩም ለሁሉም ሰው የሚሆን ልብስ አለን ኢቨን መጀመሪያ ላይ ላይክ ሱፍ ልብስ ራሱ እናከራይ ነበር ለሴት ለምን መሰለሽ ሜይ ቢ ሚቲንግ አቴንድ ልታረግ ትፈለገች ወይም ስራ ኢንተርቪው አላት እንደዛ አርጋ ከምትገዛ አዲስ ሄዳ አርጋ መመለስ ትችላለች እና አረብ ልብስም አለ ምናከራየው አባያዎቹን አፍኮስ አነከራየም የሚሸጥ ነው አለን ለሁሉም ሰው የሚሆን ልብስ አዲስ ልብስ በታግ ራሱ ያመጣሉ አንዳንዴ እንዳልኩሽ ከውጭ ተላከላቸው ወይም ገዝታ
لا تهيد تهات يعني أوكيجن وصل هذي تقبل أنا نش هلو على سيمبلم على دالك شل graduation ل prom لهلو على بتأمي تجانا أنا من لبسوتش على سيمبل لبسوتش على دالك شل ماسكم بتأم بزول لبسوتش على لملس فوتوغرافي منا هلو على صل هذي بتأم على سيمبلم على بزو بروتو بات لبسو ويم لا يغلغلاچو كذا بهالا ويم غوادنيا ويم زمت تبدرواچو لا يملسو امتتو زي بيتقمو بات يشال لايك ات ليست يونه نغير شفنلاچو بيا سوال ات لبس لكبل نبره كن سو بزو انترست يلهم بيغزا يشال ات لبس اتس نوت ذات اكسبنسيف لايك فتام ود سلال هنا ات لبسو مغزات يشال كن اهونم لا قرب منفلكو لايك even አጭር ልብስም ሆነ ረጅም ልብስ አምጥቶ እኛ አይተን ብን አይሆንም ይሆናል ሶፍትዌር ያልተነካ ልብስ سنመልሰው ደውለን ሙሉ ልብሳችን ነው ስለሆነ አሃ ቢገርምሽ ባይገርምሽ አይመጡም ወስዶ በቃ ቤቴ ሙሉ ነው ልብስ ያሰው ግን በቃ አልተ ማይለካ ልብስ سنመልሰው ከሰው ምን ልቀበልበት ምክንያት ለክ ራሴም ገዘቼ ማከራይ ይችላል ግን የኔ የምመርጠው ልብስ ካየሁት አንድ ሁለቱ የኔ ቢሆንም የሁሉ ምርጫ ይላል ላይክ እኔ በጣም ዋው ነው ያልኩለት ልብስ ሰው ላይ ወደው ይችላል ቢዬ ላይክ እኔ ግጂንግ እንኳን ሲሉን አልገዛም ግጂንግ ሚሉን ብዙ ሰዎች አሉ ግጂንግ በጣም ሀሪፍ ነው ጥሩ ዋጋ ልስጥሽ ነው አልገዛም ኮዝ ገዝቼ ላይ ወደው ይችላል ስለዚህ እኔ አይ ኖት ቴክ ሪስክ ስኖበት ተከታታዮች እንግዲህ ዛሬ ልብስ ፍለጋ ስዞር ስኳተን እንዳያችሁኝ አይታችሁኛል አይደል ስለዚህ ስፈልግ የእንደዚህ አይነት ቆንጆ ኦኬዥናል የሆኑ ልብሶች ኪራ ያለ በዛሬ ደግሞ ራሳችን ልብስ ነው ይዘን እንሄዳለን ከዛ ልብሳችንን ቤታችንስ ብዙ ያጣበቡ ልብሶች እንደሚኖሩ ተስፋለኝ እኔም አንዷ ነኝ ስለዚህ በጣም ያልተጎዱ ልብሶች ካሏችሁ ይዛችሁ መምጣት ትችላላችሁ ማለት ነው ከዛ በኋላ ይከራይላችኋል እኩል ተካፈላላችሁ ማለት ነው ስለዚህ እኔም እንደዚህ ነው ማደርገው ማለት ነው ዛሬ ግን ለፕሮግራም ይቆንጆ ቀሚስ አግኝቻለሁ እንደወደዳችሁ ተስፋለኝ ያው አምሮብኛል አይደል የስነበት ፕሮግራም ይተካፈላችሁ ትይመስል ነበር የወርሰበት ፕሮግራሞች ግን ይቀጥላሉ የትም ይሄድ ይላል አላችሁ